ብዙ አባታችን እስካሁን ሲያወሩኝ አፌን ከፍቼ እያየሁኝ አንዳንድ ሰዎች ጋር ስደውል እንደው በጣም ተጋፋጭ ናቸው። ኢትዮጵያንን የሚደፍር ኢትዮጵያንን የሚያዋርድ የኢትዮጵያ ቤተክርስቲያንን የሚያቋሽሽ የማንም ብሔር ብሔረሰቦችን የሚያቋሽሽ ማየት አልፈልግም። ከዛ ባሻገር እንደው ከሄዱ በኋላ አሁን ሀገረ ስብከቱ በምን ደረጃ ላይ ነው ያለው? ፍራችሁን ዝቅ አድርጋችሁ ወደ ሀገር ለማጥፋት ከመሮጥ ሰማለ ቀበታችሁ ጠበቅ አድርጋችሁ ሀገራችሁ ለማልበት ብትሳለሁ ትሰልፉ እግዚአብሔር ከእናንተ ጋር ይሆናል ማለት ነው። በእኛ ቤት የተሰኘው በልጅ ቢኒ ዩቲዩብ ላይ ዘወትር አርብ የሚተላለፈው ፕሮግራማችን ነው። መታረም አለበት፣ ከውሸት ነፃ መውጣት አለብን እና እንደውም የቅዱስ ሲኖዶስ ስብሰባ ጊዜ በገዛ ፍቃዶ እዚህ ችግር ያለበት ቦታር መመደብ አለብኝ ብለው ጠይቀው ነው ሶማሌና አሁን ምስራቅ ሐረርጌ የተመደቡትና ግን እንደ ቁም ነው ቦታ ስለማልሰጠው እኔ በጠባብነት አልሄድም። በሀገሬ ራእይ ነው የሚሄደው። ሀገራቸው ይወዳሉ፣ ሃይማኖታቸው ያከብራሉ፣ ቤተክርስቲያናቸው ይወዳሉ። በሀገራቸው በህዝባቸው የመጣ አይደራት አይ ዘንዶ ቦታ ላይ ነው ችግር ያለበት ቦታ ላይ ገብቼ ማስተካከል አለብኝ ብለው ለመወሰን ያበቃውት ምንድን ነው? አጋፔን እያደረግን ማዕድን እያደረግን ከልጆቻችን ጋር በጋራ ስንበላ እነዚያ ልጆች በፍቅር አብሮ ያድጋሉ። ያው እሳቸው ወደ ስደት በሚሄድበት ጊዜ በውጭ ያለው ሲኖዶስና የዚህ ያለው ሲኖዶስ ለጊዜው የነበሩ መሪዎቻችን አብዛኛዎቹ ዲክታተር ስለነበሩ አሁን የጥንቱ አስተዳደር ይዘን ትውልዱን ያዝ ማለት ከባድ ነው። አሁን ለምሳሌ ማኅበረ ቅዱሳን ሁሉ ነገር የኮምፒውተር ሲስተም ነው።